ሰላም ጤና ይስጥልን የተከበራችሁ የኢትዮ ታይም ድረገጽ ተከታታዮቻችን ለዛሬ አሰናዳንላችሁን የኢትዮጵያ ዜናዎች ከዚህ በመቀጠል እናስደምጣችኋለን በቅድሚያ ማርስተ ዜና ቤተ ክህነት የሰንደቅ ጋዜጣ ዋና አዘጋጅን ወጪና ኪሳራ እንድትከፍል በፍርድ ቤት ትዕዛዝ ተላለፈ የሳውዲ ተመላሾችን ለማቋቋም መንግስት 1.3 ቢሊዮን ብር መድብ ያለው አለ ጀርመን ውስጥ 3 ኢትዮጵያውያን የ28 ዓመት ሴት ልጅን 9 ጊዜ በመድፈር ክስ ተመሰረተባቸው የቀድሞው የግብጽ ፕሬዝዳንት ሆስኒ ሙባረክ የኢትዮጵያን ግድብ ማውደምችል ነበር አሉ የፊቼ ጨምበላላ ዘመን መለወጫ በዓል እየተከበረ ነው ተመራማሪዎች የዓለማችን 70% የቡና ምንጭ በ70 ዓመት ጊዜ ውስጥ ሊጠፋ ይችላል አሉ በመጨረሻም ውሃም ሆነ ሌላ ነገር ጠጥቶ የማያውቁትን አስገራሚዋን ወይዘሮ ዓለም ደምሴን እናስተዋውቃችኋለን አሁን ወደ ዝርዝር ዜናው እናልፋለን አብራችሁን ቆዩ ቤተ ክህነት የሰንደቅ ጋዜጣ ዋና አዘጋጅ ወጪና ኪሳራ እንድትከፍል በፍርድ ቤት ትዕዛዝ ተላለፈ ማችንን አጥፍቷል በሚል በመንበረ ፓትርያርክ ጠቅላይ ቤተ ክህነት የ100 ሺህ ብር የካሳ ጥያቄ በፍትሐብሔር ክስ ከተመሰረተበት በኋላ ከክሱ በነጻ የተሰናበተው የሰንደቅ ጋዜጣ ዋና አዘጋጅ አቶ ፍሬው አበበ በፍርድ ሂደቱ የደረሰበትን ኪሳራ የኦርቶዶክስ ተዋህዶ ቤተክርስቲያን ጠቅላይ ቤተ ክህነት እንድትከፍል ፍርድ ቤት ትዕዛዝ ማስተላለፉን አዲስ አድማስ ጋዜጣ ዘግቧል በተከነት የፓትርያርኩን ስም አጥፍተሃል በሚል በጋዜጠኛው ላይ የመሰረተችው የ100 ሺህ ብር ክስ ተከሳሹ ፍሬው አበበ ባቀረበው የክስ መቃወሚያ መሰረት ፍርድ ቤቱ በተከነት ፓትርያርኩን ወክላ መክሰስ አትችልም የሚል ውሳኔ ማስተላለፉን ተከትሎ በራሷ ስም ክሱን መመስረቷ የሚታወቅ ሲሆን ፍርድ ቤቱ የግራና ቀኝ ማስረጃ መከራከሪያዎችን በአጽንኦት ከመረመረ በኋላ የጠፋ ምንም ስም የለም የሚል ድምዳሜ ላይ በመድረሱ ተከሳሹ በነጻ መሰናበቱ አይዘነጋም የጋዜጣው ዋና አዘጋጅ ያላግባብ ክስ ቀርቦብኝ ለወጪና ኪሳራ ተዳርጌያለሁ በማለት ኪሳራውን አስልቶ በተክነት እንድትከፍለው አቤቱታ ካቀረበ በኋላ ፍርድ ቤቱ ጥያቄው ተገቢ ነው ሊከፈለው የሚገባል ማለቱን ተከትሎ የአቶ ፍሬው አበበ ጠበቃ አቶ ነብዩ ምክሩ ለአዲስ አድማስ ጋዜጣው ሳኒውን አስተውቀዋል የመንበረ ፓትርያርክ ጠቅላይ ቤተ ክህነት በጋዜጠኛው ላይ የቀረበው ክስ በዲያቆን ዳንኤል ክብረት ተጽፎ በጋዜጣው ላይ በታተመው ፓትርያርኩ ለቤተክርስቲያን የደህንነት ለመመናን ደግሞ የደህንነት መንስኤ ሆነዋል የሚል ጽሑፍ ምክንያት ሲሆን የፓትርያርኩንና የቤተክነትን ስም አጥፍቷል በሚል የወንጀልና የፍትሐብሔር ክስ የቀረበበት ሲሆን ቀደም ሲል ጋዜጠኛው ከሁለቱም ክስ በፍርድ ቤት ውሳኔ በነጻ መሰናበቱ ይታወሳል። የሳውዲ ተመላሾችን ለማቋቋም መንግስት 1.3 ቢሊዮን ብር መድብ ያለው አለ። የብሔራዊ ስጋት ሥራ አመራር ኮሚሽን የሳውዲ አረቢያ ተመላሾችን ለማቋቋምና ምቹ ሁኔታ በሀገር ውስጥ እንዲገጥማቸው ለማድረግ 1.3 ቢሊዮን ብር መመደቡን ዋልታ ዘግቧል። የክርስቲያን ልማት ተራድኦ ድርጅት ህጋዊ የሰዎች ዝውውርን ለማጎልበት ባዘጋጀው አውደ ጥናት ላይ በኮሚሽኑ መንግስታዊ ያልሆኑ ድርጅቶች ከፍተኛ ባለሙያ አቶ አስመላሽ ገብረህይወት እንደገለጹት ከሳውዲ አረቢያ የሚመለሱ ኢትዮጵያውያንን ለመቀበልና ለማቋቋም የፌደራልና ክልል መንግስታት ተገቢውን ዝግጅት ማድረጋቸውን አስታውቀዋል። በአነስተኛና ጥቃቅን ስራዎች ለመሰማራት ለሚፈልጉ ተመላሾች 90% እንዲሁም በኢንቨስትመንት ዘርፍ ለሚሰማሩት ደግሞ 70% ያህል የገንዘብ ብድር መንግስት እንደሚያመቻች የተገለጸ ሲሆን ተመላሾቹን ኢትዮጵያውያን ለመቀበል የሚያስፈልገውን ዝግጅት እንደተጠናቀቀም ተገልጿል። ይሁን እንጂ ስራው ከፍተኛ በመሆኑ የሲቪክ ማህበረሰባት ከመንግስት ጎን እንዲቆሙ አቶ አስመላሽ ጥሪያቸውን ማቅረበዋል። የኢትዮጵያ አየር መንገድ በቀን 4 ጊዜ ወደ ሳውዲ አረቢያ የሚያደርገውን በረራ ወደ 8 ከፍ በማድረግ ሳውዲ አረቢያ ያስቀመጠችውን የምህረት አዋጅ ቀናቶቹ ከመጠናቀቃቸው በፊት ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ለማድረግ አስፈላጊው ስራ እየተሰራ መሆኑን ተብራርቷል። በአሁኑ ሰዓት ወደ 90 ሺህ የሚጠጉ ኢትዮጵያውያን ወደ ሀገር ቤት ለመመለስ እንደተመዘገቡ የተገለጸ ሲሆን ነገር ግን ከ40 ሺህ የማይበልጡ ዜጎች ብቻ ወደ ኢትዮጵያ መመለሳቸውም ተገልጿል። ከዚህ በተጨማሪም ወደ 400 ሺህ ገደማ የሚጠጉ ኢትዮጵያውያን የምህረት አዋጁን እየተጠቀሙበት ስላልሆነ አሳሳቢ ሁኔታ ውስጥ እንደሚገኙ የውጭ ጉዳይ ሚኒስቴር ስጋቱን ቀደም ሲል በተደጋጋሚ መግለጹ አይዘነጋም። ጀርመን ውስጥ 3 ኢትዮጵያውያን የ28 ዓመት ሴት ልጅን 9 ጊዜ መድፈር ክስ ተመሰረተባቸው። ነዋሪነቷን ጀርመን ሀገር ያደረገች የ28 ዓመት እድሜ ያላት ሃንጋሪያዊ ሴት በነሐሴ ወር 2016 ዓ.ም 3 ኢትዮጵያውያን ለ9 ጊዜ ያህል ከደበደቡኝ በኋላ ደፍረው በገዛ ተንቀሳቃሽ ስልኬ ማስነዋሪ ድርጊታቸውን ቀርጸዋል የሚል ክስ ለጀርመን ፍርድ ቤት ማቅረቧን ዴይሊ ሜል በትላንትና ዘገባው አስታውቋል። ከተከሳሾቹ መካከል አንዱ በፈቃዷ ወሲብ ከኔ ጋር ብቻ አድርገናል ሌሎቹ ምንም ያደረጉት ነገር አልነበረም ያለ ሲሆን የአስገድዶ መድፈር ጥቃት ተፈጽሞብኛል ያለችው ለውራ በበኩሏ
በእያንዳንዳቸው 3 ጊዜ ነው የተደፈርኩት ያለች ሲሆን ፖሊስ የዲኤንኤ ምርመራ አድርጎ ከሁለቱ ጋር የሚመሳሰል ውጤት ማግኘቱንም አስታውቋል። ከሳሿ ሴት ወደ ቤቷ ስትመለስ በደሃኔ ይስሐቅና ዳዊት በተባሉት ተከሳሾች መንገድ ላይ ከተጠለፈች በኋላ ስልኳን መቀማቷን የተናገረች ሲሆን ከዛ በኋላም በገዛ ስልኳ እየቀረጹ ድብደባ ፈጽመው በተደጋጋሚ በተናጠልና በጋራ ያለምንም መከላከያ እንደደፈሯት አስታውቃለች። ከድርጊቱ በኋላ ሎራ ህይወቷ እጅግ እንደተዘበራረቀ የተናገረች ሲሆን ፍርድ ቤት ቃሏን በሰጠችበት ወቅት እንባዋን መቆጣጠር ባለመቻሏ ምክንያት የምስክርነት ቃሏ ለሌላ ጊዜ እንዲተላለፍም ተደርጓል። ይስሐቅ በከሳሿ ጋር ከሳሿ በመተለው ለት ወሲብ መፈጸሙን ያመነ ሲሆን ነገር ግን በፈቃደኝነት የተደረገ መሆኑንም አያይዞ ለፍርድ ቤት ተናግሯል። ቤቷ በመጠጥ ሞቅታ እንዳደረና በስፍራው ሁለት ተጨማሪ ወንዶች እንደነበሩ እንደሚያስታውስ የተናገረ ሲሆን መድሃኒና ዳዊት ግን በስፍራው አብረውት እንዳልነበሩ ቃሉን ለጀርመን ፍርድ ቤት አስታውቋል። የቀድሞው የግብጽ ፕሬዝዳንት ሆስኒ ሙባረክ የኢትዮጵያን ህዳሴ ግድብ ማውደም ይችል ነበር አሉ። በቅርቡ ከአመታት ስር የተለቀቁት አዛውንቱ የግብጽ የቀድሞው ፕሬዝዳንት ሆስኒ ሙባረክ አምልጦ የወጣ ነው በተባለ ንግግራቸው ሀገራቸውን ግብጽን ማንንም ባሁን ሰዓት ከቁም ነገር እንደማይቆጥራት ሲናገሩ የተደመጠ ሲሆን እሳቸው ስልጣን በኃይል እንዲለቁ ከተደረገ በኋላ ሀገሪቷ የምትገኝበት ደካማ ሲሉ የገለጹት ተጠቅላላ ሁኔታ እንደተቹ ሚድል ኢስት ሞኒተር ዘገበ። እናዝናለን ሚስተር ፕሬዚዳንት በሚል የፌስቡክ ገጽ ላይ በተለቀቀው የድምጽ ቅጂ ፕሬዚዳንቱ እንዲህም ሲሉ ይደመጣሉ። ዓለም በሙሉ በአሁኑ ሰዓት ከቁብ አይቆጥረንም። ሁሉም ደካማ ሀገር መሆናችንን አውቋል። በፊት በኔ ያመራር ዘመን ግን ትልቅ ስምና ቦታ ነበርን ያሉ ሲሆን ስለ ኢትዮጵያ የህዳሴ ግድብ ሲናገሩ እነሱም ኢትዮጵያውያን ማለታቸው ነው ስለ ግድቡ ግንባታ መጀመር ከቁም ነገር ቆጥረው ያሳወቁን ነገር አልነበረም። በወቅቱ TPLF ታዋቂ አውሮፕላን ነበረኝ እሱን ተጠቅሜ በአንድ አፍታ ህዳሴ ግድቡ ላውድመው እችል ነበር ብለዋል። የፊቼ ጨምበላላ ዘመን መለወጫ ክብረ በዓል በሐዋሳ በመከበር ላይ ይገኛል። በደቡብ ህዝቦች ብሔሮችና ብሔረሰቦች ክልል የሚገኙ የሲዳማ ብሔረሰብ አባላት ዘመን መለወጫ ፊቼ ጨምበላላ በዓል በሐዋሳ መከበር መጀመሩን FBC ዘግቧል። በበዓሉ ላይ የተለያዩ ከፍተኛ የሥራ ኃላፊዎችን ጨምሮ የብሔሩ ተወላጆች እንዲሁም የተለያዩ ተጋባዥ እንግዶች የተገኙ ሲሆን ክብረ በዓሉ ዛሬን ጨምሮ ለሁለት ተከታታይ ቀናት በክልሉ ዋና ከተማ ሐዋሳ እንደሚከበር የሲዳማ ዞን ባህል ቱሪዝምና መንግስት ኮሙኒኬሽን ጉዳዮች አስታውቋል። የቢሮው ባለስልጣን አቶ ጀጎ አገኘው እንደተናገሩት በ2008 ዓ.ም ተመረጠ በዩኔስኮ በማይዳሰስ ቅርስነት የተመዘገበውን በዓል ምክንያት በማድረግ በፊቼ ከሚከናወኑ ባህላዊ ስርዓቶች በተጨማሪ በመሁራን የተዘጋጁ ጥናታዊ ጽሑፎች ለውይይት እንደሚቀርቡ ማስተዋቀዋል። ተመራማሪዎች የዓለማችን 70% የቡና ምንጭ በ70 አመት ጊዜ ውስጥ ሊጠፋ ይችላል አሉ። ኢትዮጵያና እንግሊዝ በሚገኙ ተመራማሪዎች በተደረገ ጥናት በዓለማችን አየር ንብረት ለውጥ ምክንያት 70 አመት ባልሞላ ጊዜ ውስጥ ኮፊ አረቢካ በመባል የሚታወቀው የጫካ ቡና ሙሉ ለሙሉ ሊጠፋ እንደሚችል ማስተዋቀቸውን ናሽናል ፖስት ዘግቧል። ኮፊ አረቢካ በኢትዮጵያ ተራራማ ስፍራዎች ላይ ሲበቅል በኢትዮጵያ ብቻ እንደሚገኝም የሚታወቅ ሲሆን በመላው ዓለም በቡና ወዳጆች ዘንድ እጅግ በጣም የሚወደድ ጣዕም እንዳለው ይታወቃል። ይህ ተወዳጅ የቡና ዙሪያ የዓለማችን 70% የቡና ፍጆታ ምንጭ ነውም ተብሏል። ይሁን እንጂ ይህ የቡና አይነት በአየር ንብረት ለውጥ ምክንያት በያዝነው ክፍለ ዘመን መገባደጃ ከምድረ ገጽ ላይ የመጥፋት አደጋ እንዳንዣበበበት ተመራማሪዎቹ ጠቁመዋል። የምርምሩ አንድ አካል የሆኑት ዶክተር አሮን ዳቪስ ለቢቢሲ እንደተናገሩት በኢትዮጵያና በመላው ዓለም ምንም አይነት እርምጃ የማይወስድ ከሆነ ዓለም ላይ የሚኖረን የቡና መጠን እያነሰ መሄዱ አይቀርም፣ ጣዕሙም እየተበላሸ ይመጣል፣ ዋጋውም እየተወደደ መምጣቱ አይቀሬ ነው ብለዋል። ኢትዮጵያ የቡና መገኛ ሀገር ከመሆኗ ባሻገር የብዙ ልዩና ሀገር በቀል የቡና ዝርያዎች ምንጭም ስትሆን ይህ የቡና ብዝሃነት ነው ለቡናው ኢንዱስትሪ ቀጣይነት መሰረት የሚሆነውም ተብሏል። ተመራማሪዎቹ አደጋውን ለመቀልበስ የሚቻል እንደሆነ የተናገሩ ሲሆን ዛሬ ነገ ሳይባል መወሰድ ከሚገባቸው እርምጃዎች መካከል ደን እንክብካቤ፣ የተራቆቱ ስፍራዎችን በደን መልሶ መሸፈንና ቡና የሚመረትባቸውን አካባቢዎች ማስፋፋት እንደሆነ ተናግረዋል። ቡና ለ16% ኢትዮጵያውያን የኑሮ መሰረት ሲሆን የተወሰኑት የሀገሪቱ ቡና አብቃይ አካባቢዎች ገና ካሁኑ የአየር ንብረት ያስከተለ በሚገኘው የቡና ዝርያዎችና ተክሎች መመናመን ምክንያት አሉታዊ ተጽዕኖ እየገጠማቸው እንደሆነም አብራርተዋል። ክቡራን የኢትዮታይም ተከታታዮች በመጨረሻም ግርምት የፈጠሩብንን ውሃም ሆነ ሌላ ፈሳሽ ነገር ጠጥተው የማያውቁትን ወይዘሮ ዓለም ደምሴን እናስተዋውቃችሁ። ቆይታ ያደረጉት ከሽግር 102.1 ጋር ነበርም። በሌላ ዝግጅት እስክንገናኝ ሰላም ቆዩን።
በአዲስ አበባ ጉለሌ ወረዳ 9 በተለምዶ ኮባ ሰፈር ተብሎ በሚጠራው አካባቢ ስለሚኖሩት ወይዘሮ የሚያውቅና የሰማ ሁሉ ይሄ እንዴት ሊሆን ይችላል? አረ ለማመን ይከብዳል እያለ መነጋገር ከያዘ አመታት ተቆጥረዋል። ይሄ መገረምና መደነቅ በአካባቢው ነዋሪዎች ላይ ብቻም ሳይሆን በወይዘሮዋ ልጆችና ዘመድ አዝማዶችም ላይ ያለ ነው። ወይዘሮዋ የ60 አመት እድሜ ያላቸው ሲሆኑ በዘመናቸው ውሃም ሆነ ሌላ ፈሳሽ ነገር ለምኔ ያሉ መሆናቸው ነው የኮባ ሰፈር ሰውንም ሆነ የድንገት እንግዳን የሚያስገርመው የሚያስደንቀው። ረቡዕ ሰኔ 7 2009 ከምሳ ሰዓት በኋላ ወደ ወይዘሮዋ መንደር አመራው። በዚያ ያገኘኋቸው ሰዎች እንዴት ሰው ውሃም ሆነ ሌላ መጠጥ ሳይቀምስ ለ60 አመት ምግብ ብቻ እየወሰደ ይኖራል ሲሉ የነገሩኝን ላስደምጣችሁ። ውሃ እንደማይጠጡ ነው አያቁ። በጣም ነው የሚገርመን አይጠጡ ምንም ነገር አይፍጠቀቡ። ሰው ላይ የመጀመሪያ ውሃ ነው አንድ አዲስ ላይ ነው እኛ ሊያጋጥሞኛ ከምበግሌ በጣም ያስገርም ነው። አሁን የምትሰማት ሴት የወይዘሮዋ ጎረቤት ናት። ካጠገባቸው አትርቅም የተባለች ስለርሳቸው ፈሳሽ ነገር አለመንካት ከርሷ ለማረጋገጥ ፈልጌ እንዴ ስል ጠየቅኳት። ጎረቤት ነሽ አንቺ ማነው ስምሽ? ጽጌ ኃይል። ውሃም ሆነ ሌላ ማንኛውንም ፈሳሽ አይጠጡም ተባለ እውነት ነው? እውነት ነው። አጠጣም አትሞክረው አጠጣ። ይሄ የአካባቢውን ሰው የሚያስደንቀው የሴትዮዋ ውሃም ሆነ ሌላ ፈሳሽ ነገር አለመጠጣት በቤተሰቦቻቸው ላይስ ምን ስሜት ፈጥሮ ይሆን? ከአራቱ ወንድ ልጆቻቸው ሁለተኛውን ባለትዳርና የአንድ ልጅ አባት የሆነውን አዲስን አገኘሁት። እናም ካንተ ወዲያ ስለ እናትህ ማን ያስረዳኛል አልኩና ስለ እናቱ ጠየቅኩት። ውሃ ጠጥታ አታውቅም። ውሃ የሚባል ነገር አታውቅም። ወተት፣ ለስላሳ፣ ቡና ምናምን የመሳሰሉን አይጠጡም። አትጠቀም። በእውነት በቃ ምንም ነገር እኮ እሷ አትጠቀም። ከውሃ ሌላ ሌላውን ምንም ነገር አዎ፣ ማንኛውም ነገር በቃ ደረቅ ምግብ። ውሃ ምን ያደርገኛል ነው የሚሉት። በቃ እሷ በቃ ሲጀመርም በቃ ከተፈጥሮ ጀምሮ በቃ እንደዚህ አይነት ነገር ተጠቅሜ አላውቅም ነው የምትለው። ሰው ሁላ ማለት በጣም ይገርማቸዋል ስለ እሷ ነገር። በቃ ሁሉም ነገር ሲጠይቋት እንደዛ ነው የምትላቸው። ምንም ፈሳሽ ነገር አይወስዱ። ይህች ሴት ደግሞ የወይዘሮዋ የልጃቸው ባለቤት ነች። እርሷም ስለ እርሳቸው ይህንን አለች። ውሃ አይጠጡም፣ ምግብ ብቻ ነው የሚበሉት፣ ያላቸው ነገር ማለት ነው። እሳቸው ውሃ አይጠጡም፣ በእድሜ ዘመናቸው ውሃ ጠጥተው አያውቁ። ወሽ ሌላ ለስላሳ፣ ቡና፣ ሻይ፣ ወተት የመሳሰለው ነው። ምንም አይጠቀም። ሰው ከውሃም ሆነ ከሌላ ፈሳሽ ነገር ጋር አልደራረስም ቢልም አንዳንዴ አስገዳጅ ሁኔታዎች ሊከሰቱ ይችላሉ። በኒህ ወይዘሮ ላይም እንዲህ ያለ አጋጣሚ ተፈጥሮ ነበር አሉ። ወይዘሮዋ ህመም ገጠማቸው። ለህመማቸው ኪኒን አስፈለገ። ኪኒኑ ደግሞ መዋጫ ፈሳሽ ያስፈልገዋል። እርሳቸው ደግሞ ከፈሳሽ አይገናኙም። ታዲያ ምን ያደርጋሉ? ከጎረቤታቸውና ከልጅ ልጃቸው የሰማሁትን ስሙ። በደረቁ ነው የምትወስደው መድኃኒቱን። አሟት የሌለ በደረቁ ያጠችበት ጊዜም አለ። ቀሱን ጊዜ በሞትም አድረሰው። አሁን ወደ ባለ ታሪካችን ወደ ወይዘሮ ዓለም ደምሴ ዘንድ ሄድኩ። ከግቢያቸው ገባው። ከቤታቸው በራፍ ላይ ተቀምጠው ደረቅ ዳቦ ይበሉ ነበር። የያዙት ዳቦ ራሱ ያለ ውሃ የሚገፋ አይመስልም። እርሳቸው ግን መጥነው እየቆረሱ ይጎርሱታል። ተዋወቅኳቸው። ስለ እርሶ የጠየቅኳቸው ሁሉ ውሃም ሆነ ሌላ ፈሳሽ እንደማይጠጡ ነገሩኝ። የሰማሁት ሁሉ እውነት ነው? በእርግጥ ውሃ ጠጥተው አያውቁም? አላቅም፣ ውሃ የሚባል አላቅም። ለምንድን ነው ትያለ? እጄን ታጠብበታለሁ፣ ልብሴን አጥብበታለሁ እንጂ በጉሮሮ አላወርደውም። እንደ ምግብ ሲበላ እኮ ሰው ይታነቃል። እርሶ አይታነቁም? አልታነቅም፣ በኃይል አልጎርስማ። ውሃውን ምንም አያውቁም? ምክንያቱም ከልጅነቱ ጀምሮ ነው። አዎ። አንዳንድ ሰዎች ደግሞ አይ ሌላ ነገር ሊጠጡ ይችላሉ ፈሳሽ ይላል። አረ ያገራኘቱ ምን እንደው ለስላሳ ነገር ምን አልጠጣም። ለስላሳ የሚባል ነገር እንደው ማማ ውሃ ለመጠጣት እኮ አልተለመደም፣ እና ሌላም ፈሳሽ ነገር እንደው ይጠጣልና። ፈሳሽ ምንድን ነው? ሻይ አልወድም። እሱንም ወተት። አረ እኔ ወተት አልወድም። እንዴ እርሶ ሽንት የሚባልም የለም? አረ እሸናለሁ። እንዴ ውሃው አይኖርም? አዎ አዎ። ውሃ ጠጥቶ ችግር ገጠመው የተባለ ሰው ከዚህ በፊት ሰምተው ያውቃሉ? እኔ ሰምቼም አላውቅም። እንደ ሰው ከመሬት ተነስቶ ውሃ የሚጠላው ለምንድን ነው? አውቃለሁ። የእግዚአብሔር ስራ ነዋ፣ የሰው አይደለም። ውሃ አልጠጣም ከልጅነቴ። በስህተት እንኳን እንደው በቃ አፎት ገብቶ ያውቅም? እኔ ለምን ብዬ እንዴ? በቃ አፎም አይደርቅም አሁን ውሃ ስለማይጠጡ። አዎ ምራቅ አላስበውም። እኔ እግዚአብሔር ነው የከለከለኝ። አልኩህ እኮ ነገርኩህ፣ የመጨረሻውን እኔ ሲፈጠር ስጀምር ውሃ አልጠጣም። ሰው ያለ ውሃም ሆነ ሌላ መጠጥ ሲኖር በጤናው ላይ የሚፈጠር እክል የለም ወይ? እንዲህ ያለ ሰውስ አጋጥሟችሁ ያውቃል ስል በአቤት ሆስፒታል ሜዲካል ዳይሬክተር የሆኑትን ዶክተር ብርሃኑ ኃይለ ሚካኤልን ጠየቅኳቸው። ዶክተሩ እንዲህ ያለ ሰው አጋጥሞን አያውቅም፣ የሰው ልጅ በየቀኑ በትንፋሽ በላብና በሽንት 2.5 ሊትር አካባቢ ውሃ ከሰውነቱ ያወጣል። አንድ ሰው በቀን መጠጣት የሚገባው ደግሞ 3 ሊትር ውሃ መሆን አለበት። የኒህ ውሃም ሆነ ሌላ መጠጥ የማይወስዱት እናት ነገር አስገራሚ ነው። በእርግጥ በሚመገቡት ምግብ ውስጥ መጠነኛ ውሃ ቢገኝም ይህ በቂ ነው አይባልም። በጉዳዩ ላይ ጥናት እናደርጋለን ሲሉ መልሰዋል። ምንም ተባለ ምን የ60 ዓመቷ ወይዘሮ ዓለም እኔና ውሃን የሚያገናኘን ምንም የለም ባይ ናቸው።